ባህን አረ ባቲ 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 ደንገልዩ አረ ባቲ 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 ደንገልዩ አድረው የሚሞቀው ደራርበው ሲተኙን አድረው የሚሞቀው ደራርበው ሲተኙ ሰው ሁላ በሽታው ጋሻዶ አቤት አቤት ሰላም ነው እንዴ ደህና አደርክ እንደምን አርማሴ ሰላም ነው ደህና ጋሻደም አሁን ወደ አንተ ጋር የመጣንበት በዋናነት የዚህ ወደ ዘመናዊ ወተት ላም እርባታ እንደገባህ እናውቃለን ይሄን የወተት ላም እርባታ ዘመናዊ የወተት ላም እርባታ ስራህን ለሌሎች አርሶ አደሮች ለማስተማር ስራውን ለማስፋት እንዲያመቸን የልምድ ልውውጥ እንዲሰጥልን ለማስተማሪያነት ፍቃደኛ እሺ እኔ ያው ለሌሎች አርሶ አደሮች ልምድ ለማካፈል ዝግጁ ነኝ ፍቃደኛ ነኝ ሌሎችም እንዲጠቀሙ እንደኔው ሰርተው እንዲጠቀሙ ለማስተማር ልምዱን ለማካፈል ፈቃደኛ ጋሻደም አሁን በዋናነት የወተት ላም እርባታ ስራ ለመስራት ለመጀመር ስራውን ለማስቀጠል ቅድመ ሁኔታዎች ምን ቅድመ ሁኔታዎችን ብናስቀድም ይሻላል ብለህ ታስባለህ? እሺ አሁን ዘመናዊ ላሞችን እርባታ ለመጀመር ቦታ ያስፈልጋል ቦታው ላይ ደግሞ ውሃ ያስፈልጋል ለከብቶቹም መጠለያ ያስፈልጋል እነዚህን ጥሩ ደግሞ ዝርያ በተለይ ጥሩ ዝርያ ያላቸው ላሞች ያስፈልገናል ይሄን ካሟላ እና ራስህ ቁርጠኝነት ካለ ችግር የለም ጥሩ ጋሻደም እንግዲህ አሁን አንተ ወደ ዘመናዊ ላም እርባታ ዘዴ ገብተሃል ይሄን ላም እርባታ ዘዴ እስኪ ገብተን ወደ ውስጥ ያለውን ከቤት አሰራር ከላሞቹ አያያዝ አመጋገብ ከማደሪያቸው ጀምረን እስከ አመጋገባቸው የፍሳሽ ማስወገጃ የመመገቢያ በረቶች ላይ ያለውን ነገር በደንብ እስኪ ገባ ብለን እሺ እያንዳንዱ አሳያለሁ ምንም ችግር የለም እንግባ ወደ ውስጥ እንግባና ያሳያለሁ በጣም ያምራል ጋሻደም ቤቱ በጣም የሚያምር ነው ለአንዲት ላም ስንት በስንት ይሆናል ብለህ አስበህ ነው የሰራኸው የማደሪያና የማደሪያዋ ቤት ስንት በስንት ይሆናል ብለህ ነው አስበህ የሰራኸው እሺ ላሳይህና የአንዷን ማደሪያ ከዚህ እስከዛ ሜትር ከ80 ነው ከዚህ እስከዚህ ሜትር ከ20 ነው እና አንዳንድ ጊዜም በርግዝና ሰዓት እንዳይቸገሩ ሰፋ አድርጌ ነው እኔ የሰራሁት ጋሻደም ጥሩ ነው እኔ በጣም ተመችቶኛል በሳይንሱ 1 ሜትር ከ75 በ1 ሜትር ከ10 ከ20 ማድረግ ይቻላል አንተ 1 ሜትር ከ80 በ1 ሜትር ከ20 አድርገዋል በጣም ጥሩ ነው በተለይ ለርግዝና ወቅት ላይ ላሞቹ በርግዝና ወቅት ሰፋ ሲላቸው እንደፈለጉ ትቁለጠነጡ ምን ሲሉ ይመቻቸዋል ምቾት አለው እና ይሄ ሰፊ ነው ቤቱ ትልቅ ነው ለምን ያክል ላሞች ነው ይሄንን ቤት ታሳቢ አድርገው ወሰረው እሺ እኔ መጀመሪያ ላይ የነበረች ቤት በጣም ጠባብ ነበረችና በሁለት ላሞች ነበር የሰራሁት ያ በጣም ስለተጨናነቀ አሁን ይሄን ታሳቢ አድርጌ ሰፋ አድርጌ ነው የሰራሁት ለሰባት ከብት ታሳቢ አድርጌ ይሄን ስለ ለጥጆችም የብቻ አለ የፍሩሽካ መጋዘንም የብቻ አለ ስለዚህ ይሄን ታሳቢ አድርጌ ነው የሰራው እኔም እውነት ለመናገር በጣም ለነዚህ ላሞች የተሰራው ቤት ትልቅ ቤት ነው ላሞቹም ደግሞ ብዙ ናቸው 7 ላም ብዙ ቦታ ያስፈልጋቸዋል ትልቅ ሰፊ ቤት ያስፈልጋቸዋል አሁን እዚህ ፊቴ የማየው የመመገቢያ ገንዳ ስንት ስፋቱ ምን ያክል ነው ጥልቀቱ ምን ያክል አርገህ ነው የሰራው እሺ እኔ ቤቱን ስሰራ አጠቃላይ ባለሙያን አማክሬ ነው ይሄ የምግብ ገንዳው ለአንዱ ላም በሳይንሱ መሰረት ስፋቱ 60 ሳንቲሜትር ነው ጥልቀቱ ደግሞ በ40 ሳንቲም ጥልቀት ነው የተሰራው ጥሩ እንግዲህ ጋሻደም አሁን በገለጽክልን አገላለጽ በጣም ሳይንሱን የተከተለ ዘመናዊነትን የተከተለ አሰራር ነው እየሰራ ያለው የመኖ አመጋገብስ ምን ይመስላል ባጥቅሉ ለነዚህ ላሞች ምን አይነት መኖ እየመገብካቸው ነው በምን መልክስ ነው አመጋገባቸው እንዴት እየተመገቡ ነው የወተት ምርት እየሰጡ ያሉት ነው ሁለተኛው ጥያቄ ሌላው ጥያቄ እሺ አሁን ከብቶቹ አመጋገብ ያው የታጨደ ነው የሚመገቡት ተለቀው አይደለም ስለዚህ
ሳርና መኖ አለ፣ በስተጀርባም መኖ አለ እና ይሄን እያቀላቀልኩ ታይዶ ነው የሚመገቡት እዚሁ ቦታ ላይ ማለት ነው። ሌላው ተጨማሪ የምመግበው የዚህ ፋብሪካ ውጤቶችን ነው። የተለያዩ ፍሩሽካዎች አሉ እዛ 3-4 አይነቶች እነሱን ነው የምመግበው። ጥሩ እንግዲህ ያው ሌላው ጥያቄ የቀን የአንዲት ላም የመኖ የምግብ ፍላጎቷን እንዴት አድርገህ ነው የምትመግባቸው? ማለት በቀን ምን ያክል መኖ ለአንዲት ላም ሲሰጣት፣ ውሃስ በምን መልክ ነው እየተሰጣቸው ያለው? ምን አይነት ውሃ ነው? ንጹህ የመጠጥ ውሃ ያስፈልጋቸዋል። ያው እናንተም ስለምታውቀው ለአንዲት ላም ምን ያክል በቀን ምን ያክል ውሃ ያስፈልጋታል? መኖስ ምን ያክል ያስፈልጋታል? ይሄንን እንድትገልጽ ነው። እሺ፣ አመጋገባቸው ያው ፍሩሽካና የተመጣጠነ ፍሩሽካ ምንጊዜም ከአለባ በፊት ከ2 ኪሎ በላይ እያንዳንዳቸው ይሰጣቸዋል ማለት ነው። ከዛ ውጪ የሳር መኖ ግን መጠን የለውም፣ በብዛት ነው እኛ የምንሰጠው በየሰዓቱ ማለት ነው። ውሃ በተመለከተ ውሃ ልክ እንደ ሰው የቧንቧ ውሃ ነው እኛ የምንጠቀመውና ከ40 ሊትር ድረስ ይጠጣሉ እያንዳንዳቸው። ጥሩ እንግዲህ አሁን እንደገለጽክልን የመኖ አሰጣጥህን ገልጸህልናል። በተለይ የዚህ የምጥን መኖ አሰጣጥ የፋብሪካ ውጤቱ ማለት ነው እንዴት አድርገህ አመጣጠኑን ልታሳየን ትችላለህ? እሺ፣ መኖ በአይነት እዛ ጋር ስላለ ወደ መጋዘኗ እንሂድና አዘገጃጀቱን አሳያለሁ። ይሄ ቢጂአይ ተረፈ ምርት ነው። ከቢራ ፋብሪካ ጭማቂ የሚገኝ ነው። ይሄ የስንዴ ፍሩሽካ ነው። ከዱቄት ፋብሪካ እናገኛለን። ይሄን ማለት ነው። ይሄ ከሪኩም ዩኒየን ፋብሪካ የሚያመርተው ነው። ምርቱ በጣም ብዙ ቅልቅል ያለው ቅይጥ ያለው ነው። ፍሩሽካ፣ ፋጉሎ፣ ጨው፣ ሞላሰስ እነዚህን ጨው በውስጡ አለው። ሌላም ነገሮች ንጥረ ነገሮች አለው። በጣም የተቀነባበረ ነው። ይሄ ጨው ነው። ጨውም ከነዚህ እንትኖች ጋር ከፍሩሽካው ጋር አቀላቅለን የምንሰጠው ጨው ነው። አብሮ ነው የሚታሸው። ይሄ ንጹህ የቧንቧ ውሃ ነው። መኖዎቹን ከሰፈርኩ በኋላ በውሃው ታሽቶ ነው ለከብቶቹ የሚሰጠው ማለት ነው። የመኖ ምጥኖች መኖ አይነታቸውን አሳይተናል። በጣም ጥሩ ነው። እነዚህን መኖዎች እንዴት አድርገህ ነው የምትሰጣቸው ለላሞቹ? የምትቀይጠው በምን መልክ ነው? እንዴት አድርገህ እንደምትቀይጥ ልታሳየን ትችላለህ? ይሄ የኔ መለኪያ ነው። በዚች 2 ከፍሩሽካው አረጋለሁ። ግማሽ ኪሎ ናት። ከቢጃዩ ደግሞ 2 አረጋለሁ። ከዛንኛው ግማሽ ኪሎ አድርጌ አቀላቅሌ ነው የምቀይጠው። እንዴት እንደሚቀላቀል ያው በተግባር ላሳይ። ከዚህ ያው በኔ መስፈሪያ ባልኩ 2 አደርጋለሁ ማለት ነው። ይሄ 1 ኪሎ ማለት ነው። አሁን እያዘጋጀው ያለሁት ለአንድ ላም ነው። አሁን ከፍሩሽካው እየሰፈርኩ ነው። አንድ እዚህ 2 ነው የማደርገው። 1 ኪሎ ማለት ነው 2ቱ። ከዚህኛው ደግሞ ከሞላሰሱ ከቅይጡ ግማሽ ማለት ነው የማደርገው። ግማሽ ኪሎ አቀላቀልኩ። ያው ጨው ደግሞ በግምት ነው። በግምት እንደዛ አድርጌ ጨውን ጨምራለሁ ማለት ነው። በጣም ጥሩ ነው። አሁን እንትን እያልካቸው ነው እንትንሃቸዋል። እንግዲህ አሁን ያው ልታቀላቅላቸው ነው ማለት ነው አይደል? አዎ፣ ይሄን አሁን እኩል ለማቀላቀል ሁሉንም እንደዚህ አቀላቅለዋለሁ ማለት ነው። እንደዚህ ከተቀላቀለ በኋላ ውሃ ይጨመራል። በውሃ ይታሽና ይሰጣል ማለት ነው። እሺ፣ ውሃውን ልታደርግ ነው አሁን? ውሃው ልታወሰው ነው? ልታቀላቅለው ነው? አዎ፣ ውሃ ልጨምር ነው አሁን። በጣም ውሃ ሲጨመርበት እየበዛ ነው የሚሄደው ደረቅ ነገር ስለሆነ።
ስራውንም ያው ያፋልሰን ይላል። በጣም አሪፍ ነው። አዎ እንደዚህ ሲሆን ቶሎ ይወስዱታል። ያ ነው አሁን ያው አንስቼ መስጠት ነው እንግዲህ። አሁን እያየህ ነው ለላሚቱ ልሰጥ ነው። ይሄ አሁን ታያለህ ስበላ መጋገብ ነው። ተበይነትን ይጨምራል። በውሃ መቀላቀሉ የበለጠ በጣም ለነሱ ለዳይጀሽንም እንደተባለው ለምግብ መፈጨት ፈጣን ይሆናል። ጥሩ አሰጣጥ ነው። አዎ ያው እንደ አመጋገቧ እየጨመረ ስትሄድ እኛም ያው ወተት እንድትጨምር እየጨመርን ነው የምንሰጠው ከኪሎግራሙም ባሻገር ማለት ነው። ፍላጎቷን እያየን ነው የምንሰጠው። ስለዚህ ጥሩ ምርት እናገኛለን ማለት ነው። ምጥን መኖውን አሁን እንዲያየ ነው። ጥሩ ነው አሰጣጡ ጥሩ ነው። በምን መልክ ነው የምንሰጠው? ካለባ በፊት በቀን ስንት ጊዜ ይሰጣሉ? ስንት ጊዜ ይታለባሉ? እንዴት ነው አሰጣጡ? ካለባ በፊት አንድ ጊዜ ይሰጣሉ። ከዛ ታልበው ከ11 ሰዓት አካባቢ ወይም 9 ሰዓት አካባቢ ላይ አንድ ጊዜ ይሰጣሉ ማለት ነው። ይሄን ፍሩሽካውን ብቻ። ሌላው መኖ ግን በየሰዓቱ ውሃው ጋር ይሰጣቸዋል ማለት ነው። ጥሩ እንግዲህ ጋሻ ደም አሁን በገለጽክልኝ አገላለጽ ያው የድርቆሽ መኖ ወይም የሳር መኖ እና እነዚህ የቅንጨባ እጽዋቶችን አጭደህ እየመገብክ ነው። እንደገና ደግሞ እነዚህ የፋብሪካ ውጤቶች በቀን 2 ጊዜ እንደሚሰጡ ነግረኛል። ውሃም ንጹህ የመጠጥ ውሃ የቧንቧ ውሃ እንደሚገኝላቸውና በቀን የአንድ ላም ፍላጎቷን መሰረት ያደረገ 40 እና 40 ሊትር በላይ ውሃ ይሰጣል። ይሄ ጥሩ ነገር ነው። እና ምርትስ በተመለከተ ታንዲት ላም ምን ያክል ወተት ይመረታል? ከዚች ከተሻሻለች የተሻሉ ዝርያ ናቸው። ከነዚህ ላሞች አመጋገባቸው ጥሩ ነው፣ አያያዝ ጥሩ ነው። በቀን ስንት ሊትር ወተት ታገኛለህ? እሺ ያው በቀን 2 ጊዜ ነው የማልበው። ጧት ከ10 እስከ 15 አልባለሁኝ። በቀን እስከ 20 ድረስ ይታለባል በቀን። አሁን ለወደፊት ግን ጣራ የተሻለ ዝርያ ካገኘው ከ20 በላይ እና 30 በላይ የሚታለቡ ስላሉ እነዛን ዝርያ ለመለወጥ ለማሻሻል እቅዱን ይዣለሁ ማለት ነው። እንግዲህ ያው ከጋሻ ደም ከቤት አሰራር ጀምረን ስናየው የቤት ለላሞቹ ያለህ እንትን አያያዝ በጣም የተሻለ በሚባል ደረጃ ላይ ነው እና ጥሩ ቤት ሰርተሃል። ጥሩ አያያዝ ነው። የምርት አሰጣጣቸውም ጥሩ ነው። አመጋገብህም ያንተ አመጋገብም አያያዝም በጣም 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 የተሰየው የሚያስብል ነው። እንግዲህ ቤቱ ሰፊ ነው እንደያየ ነው ቤት ነው። ለእናት ሶች ቤት የብቻ የላሞች ቤት የብቻ ነው። ለጥጆችም የብቻ አለ ብለኛል። እሱን ልታሳየት ይችላል? ያው የጥጆቹ ቤት የብቻ አለ ያልኩን ላሳይህ እንሄድና ወደ ውስጥ ናቸው። ይሄውና ያው ከዚህ ቀጥሎ ያለው የጥጆቹ ቤት ነው የምታየው። ቀጥሎ ያለው ደረቅ ድርቆሽ ማከማቻ ነው። በጣም አሪፍ ነው ጋሻ ደም። የጥጃ ቤት ብቻ መሆኑ በሰላሞች በጣም የተለየ መሆኑ ጥሩ ነገር ነው። ሌላው የመኖ ማከማቻው ጋሰን መኖሩ የድርቆሽ ማስቀመጫ ብቻ ነው። ይሄ በጣም ዘመናዊነትን የተከተለ ነው። ሞዴል አርሶ አደር ማለት ይሄ ነው። በቃ ሳይንሱን የተከተለ ስራ የሚሰራ አርሶ አደር ሞዴላችን ማለት ይሄ ነው። ከዛ ቀጥሎ ፍሩሽካ ቤት አለ አንድ ክፍል፣ ያው ፍሩሽካ ማከማቻ ማለት ነው። ጥሩ ነው። በጣም አሪፍ ነው። እንግዲህ አመጋገባቸውን ቤት ማደሪያው ምኑን አየን፣ ሁሉን ነገር አየን። አመጋገባቸውን የጥጃ ቤት ብቻ መሆኑን የላሞቹ ብቻ መሆኑን አየን። ንጽህናቸውን በተመለከተ እንዴት ነው ይዛቸው? እሺ የላሞቹን ንጽህና በተመለከተ በሳምንት አንድ ጊዜ ሻወር ይወስዳሉ፣ ገላ ይታጠባሉ። የመታጠቢያውን ፍሳሽ ማስወገጃም አለው። ሁሉንም ላሳያለሁ። በዛ እንግባና ይሄ የምታየው ያው አቀማመጡ ተዳፋት ተደርጎ የተሰራና የታሰበ ነው።
ፍሳሹ በዛ በምታየው ወጥቶ ወደ ውጭ ነው የሚሄደው እና ሰውነታቸው በሚተኙበት ሰዓት ምንም አይነት እርጥበትና ቆሻሻ ብዙም አይይዛቸውም። ለዚሁ ታስቦ የተሰራ ነው ማለት ነው። እቺ የምታያት ደግሞ የውሃ ታንከር ማጠራቀሚያ ነው። ከዚህ ገላቸውን እናጥባለን ማለት ነው ላሞቹን። ስለዚህ ለዚህ የተዘጋጀች ታንከር ነች። እሺ ያው ጥሩ ነገሮች አይተናል። የዚህን የወተት ላም እርባታ ስራ እንግዲህ በጥሩ ሁኔታ እያስኬድከው ነው ያለው። ከዚህ ምን አገኘ? ከዚህ የወተት እርባታ ምንድነው ያገኘው ጥቅም? እሺ ጥቅሙማ የከብቶቹ በጣም በርካታ ነው። ራሱ ወተት ከወተት ምርት እስከ 10 ሺህ ብር አገኛለሁ በወር። እቤት የሚጠጣው በቀን 3 ሊትር በላይ ነው ለቤተሰብ እንደፈለገ ልጆች የሚጠጡት። ስለዚህ በእነሱ ገቢ ቤተሰብን አስተዳድራለሁ፣ ቤተሰብ ልጆችንም አስተምራለሁኝ። ይህንንም ቤት ለመስራት አሁን ከአንድ ከብት ነው የተነሳሁት። እስከ 5 ከብት አካባቢ ይሸጫለሁ እኔ። ቢያንስ እዛ ላይ ተጨማምሮ ይሄን ቤትም ገንብቻለሁኝ እና ትልቅ ለውጥ አለው። ጥሩ ጥቅም አግኝቻለሁ ማለት እችላለሁ። ጥሩ እንግዲህ ያው ብዙ ነገር አይተናል። የወተት ላም እርባታን እንትን ስንል ምን ጥንቃቄዎችን ብንወስድ ጥሩ ነው ብለህ ታስባለህ? እሺ ወደ ላም እርባታ ሲገባ መደረግ ያለበት ብዙ ጥንቃቄ አለ። ይሄም ዝም ብሎ ዘው ብሎ የሚገባ ሳይሆን ብዙ ጥንቃቄ ስለሚያስፈልገው በአመጋገብ መጠለያቸው የጥጆቹ የከብቶቹ መጠለያቸውም ያስፈልጋል። በየሰዓቱ ሰው ካጠገባቸው መወገድ የለበትም። ጤናም ደግሞ በየጊዜው ክትባት ስለሚሰጣቸው ያ ሁሉ ተከታትለህ ጥሩ ውጤት እንዲሰጡ ለማድረግ ክትትል ያስፈልጋቸዋል ነው። ጥሩ እንግዲህ ያው ሁሉንም ነገር አይተናል። የምታስተላልፍ ምን ለሌሎች አሁን ይጠቅማል ብለህ የምትለውና ሌሎችን እንዲያስተምራል ብለህ የምትለው የምታስተላልፈው መልእክት ካለ ብታጋራን ጥሩ ነው ብዬ አስባለሁ። እሺ እኔ ለሌሎች የማስተላልፈው መልእክት ያው የወተት እርባታን አርብቶ ወተትን በመጠቀም ቤተሰብን ማስተዳደር ይቻላል። ለማንኛውም የተሰማራበትን ስራ ጠንከር ብሎ ቢሰራ ለውጥ ይመጣል ለሁሉም። ስለዚህ ጠንክሮ መስራት አለበት በየእንትኑ ነው። እስካሁን ያየናቸው መልካም ተሞክሮዎች በጣም እሰየው የሚያስብሉ ናቸው። እነዚህን መልካም ተሞክሮዎች ደግሞ ለሌሎች አርሶ አደሮች አስፍተን ሌሎችንም በዚህ ስራ ላይ ተሳትፈው የራሳቸውንና ቤተሰባቸውን ገቢ አሳድገው የተሻለ ደረጃ ላይ የተሻለ ገቢ አግኝቶ ሰው እንዲለወጥ ነው የምንፈልገው። ይሄን ስራ እንትን ብለን ለማስፋት እንፈልጋለን። ጊዜህን አንተም ይሄንን እኛን እንትን ብለህ ፈቃደኛ ሆነ ጊዜን ሰጥተህን ይሄን በማድረግህ በጣም ደስተኞች ነን፣ እናመሰግናለን። እኔም ወደ ሌሎች አርሶ አደሮች ዘንድ አሁን ስለመሄድ ይሄንን የዝርያ ማሻሻሉን ስራ የሕክምናውን ሌሎችንም ተግባራቶች ሲፈጸሙ ከጎናችሁ ሆነን እንደምንደግፋችሁ በሙሉ ልብ ቃል ገባለሁኝ እና በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እዚህ መጥታችሁ ያው እንዲጠናከር በማየታችሁና ለቀጣይም እንዳትለዩ እንፈልጋለን። እኔም ከብቶቹ እየጮሁ ነው። ያው ወደ መኖም ልሰጥ ነው። እሺ ቻው።